ዲፕሎማሲ በጥያቄ እንተነሳው እኛ ጎረቤት ተኮር ለጋራ ልማትና እድገት ነው የምንፈልገው። ጥቂት ሀገራት ስም ዘጠሩ እነሱን የጠራው ላንሳ። ለምሳሌ ሱዳን። የሱዳን ህዝብ በተደጋጋሚ እንዳልኩት ፍቅር የሆነ ህዝብ ነው። በጣም አዛኝ ደግ ህዝብ ነው። ግጭት የማይወድ ሰላም ወዳድ፣ ጎረቤት የሚወድ የጎረቤት ሀቅ የሚያቅ ብዙ ኢትዮጵያውያን ያቀፈ በጣም ደግ ህዝብ ነው። ግን ሁሉም ሰው እኩል ስላልሆነ ሌሎች ቦታዎች ያሉ ውጊያዎች ሲናፈሱ የሱዳን ጉዳይ ተዘንግቷል። በዚህ ጊዜ እኛ ኢትዮጵያውያን እንደራሳችን ጉዳይ ጉዳዩን ገባ ብለን ለዚህኛውም ወገን በመደገፍ ሳይሆን ፍትሐዊ በሆነ መንገድና ሱዳን አንድ በሚያደርግ መንገድ ሚናችንን ሪስክ ወስደን ቢሆን ማድረግ አለብን። ለምን አብዛኛው ግጭት ያለው በጣም የሚታረሱና የሚለሙ አካባቢዎች ነው። እርሻ አንድ አመት ሁለት አመት ሳይሰራ ጦም ካደረ መልሶ እርሻ ማለት ትንሽ ስራውን ስለጀመርን ይገባናል፣ አስቸጋሪ ነገር ነው። በጣም ሀብታም ሀገር፣ ምስራቅ አፍሪካ መመገብ የሚችል ሀገር በተፈጠረው ጉዳይ ችግር ውስጥ እንዳይገባ ማክሲመም ጥረት ኢትዮጵያ ማድረግ አለባት። በእኛ በኩል ሁለት ነገር ላንሳላችሁ፣ ጎረቤት ተኮር መሆናችን ለመገንዘብ። አንደኛ በእኛና በቲፒኤልኤፍ መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር ወታደሮቻችን። እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም፣ ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል። ሁለተኛ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር። ታውቃላችሁ፣ የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸው፣ ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ህዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው። ጎረቤት ተኮር መሆናችንን በዚሁ መንገድ መገንዘብ ያስፈልጋል። ሶማሊያን በሚመለከት የሶማሌ ህዝብ፣ የሶማሌ ጎሳዎች በአብዛኛው በእኛው ስላሉ ጎረቤት ብቻ ሳይሆኑ ወንድሞቻችን ናቸው። ለሶማሌ ሰላም ሞተናል፣ ለሶማሌ አንድነት ሞተናል፣ ለሶማሌ ያለን ክብር ብልጽግና ከማንም መንግስታት ላይ አሳይቷል። ሶማሌን እንደ ኢትዮጵያ ቆጥረን ኢምፓወር ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት ኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሊላንድ የነበረው የኤምኦዩ ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉን ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረን እንጂ በሶማሌ አንድነት ጥያቄ ፍጥረን አይደለም። የሶማሌ መንግስት በአንድ ሰዓት ፍላይት እና በአንድ ሰዓት ውይይት ይሄን ነገር ኮንሰርን ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። ቢኮዝ ከሶማሌ መንግስት ጋር ምንም ጸብ የለንም። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር ወኮይ ብንሰራበት፣ አንድ ትምህርት ቤት መቋደሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነኝ። ሶማሊያ እንድትጎዳም እንድትፈራረስም እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የሲ አክሰስ ይሄ ሌጂቲሜት ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም ኮሞዲቲ ለመቀበል ኢትዮጵያ ዝግጁ ናት። ለምሳሌ ወይ ሶማሌ ወይም ጅቡቲ ወይሎቹ የቀይ ባህር አክሰስ አላቸው፣ ግን እንደ ኢትዮጵያ ሊያመርቱ አይችሉም። እኛ የተሻለ መሬት አለን፣ የተሻለ ውሃ አለን፣ ኢነርጂም ምግብም። ከእኛ አቮካዶ ከእነሱ ውሃውን ብንጋራ ምንም ችግር የለበትም፣ ንግድ ነው። ተጠቅመው ተጠቅመን
አድገው አድገን ተባብረን አብረን ብንሄድ ለሪጅኑም ለልጆቻችንም ተቃሚ ነው። እናንተ እንዲህ አይነት ጥያቄ አታንሱ ቢባል ግን ጥያቄ አታንሱ ለምታፈነው ጉዳይ አይደለም። እውነት እስከሆነ ድረስ ጊዜውን ጠብቆ ይወጣል። አሁንም ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለ መልእክት እነሱ ወንድሞቻችን ናቸው፣ ክፉዋቸውን እኛ አንፈልግም፣ በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው፣ ትልቅ አርሚ ያለው ሀገር ነው፣ ትልቅ ህዝብ ነው፣ ለእነሱ ታላቅ ወንድምና ጋሻ ነው፣ በችግራቸው ጊዜ የሚደርስ ነው፣ የጥፋት ኃይል አይደለም። ግን ጥያቄ አለበት። ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው። ይሄ ናሽናል ኢንትረስት ነው። ይህን ኢንትረስት እንዴት አድርገን እናስታርቀው? ሰው ሳይሞት ሳንሰዳደብ፣ በየአገሩ ዞን ብር ሳናባክን ዊን ዊን አፕሮች እንከተ ከተባለ ኢትዮጵያ መንግስት ሁሌም ዝግጁ ነው ለጋራ ጥቅም በጋራ መስራት። ኢትዮጵያ ጥቅም ሲሆን ነውር፣ የሌላው ጥቅም ሲሆን ትክክል ሊሆን ግን አይችልም። እና ለእኛ ጎረቤቶች ሰላም ብልጽግና እንመኛለን። ለእኛ ጎረቤቶች በጋራ ማደግ እንመኛለን። የእነሱን ውጊያና ችግር አንፈልግም። እነሱን ግን ኢኳሊ ማሰብ ይጠበቅባቸዋል። በዛ አግባብ ነው የምንሄደው። እንደተባለው ኢትዮጵያ ትልቅ ሀገር ናት። ኢትዮጵያን ወደ ጎን ብሎ ምንም አይነት አፍሪካ ላይ እንቅስቃሴ ማድረግ አይቻልም፣ ይፈለግም ያለው ምርጫ ትብብር፣ በትብብር መንፈስ መስራት ነው። የምንሰጠው አለ፣ የምንፈልገው አለ። ተቀባብለን በጋራ ለማደግ ጥረት ማድረግ ይኖርብናል።